ጤና ስጥ ልኝ ተመልካቾቻችን የዕለቱን ዋና ዋና ዜና በምልክት ቋንቋ ይዣ ቀርብ ያለው አብራችሁ ቆዩ ጠቅላይ ሚኒስትር አብይ አህመድ ከአሜሪካ የውጭ ጉዳይ የ የአፍሪካ ጉዳዮች ረዳት ጸሐፊ ና የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጋር ተወያዩ ጠቅላይ ሚኒስትሩ በአሜሪካ የውጭ ጉዳይ የ የአፍሪካ ጉዳዮች ረዳት ጸሐፊ ሞሊፊኒ ና የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ተወያይተዋል በውይይቱ ሀገራዊና በባለብዙ ወገን ጉዳዮች ላይ ያተኮረ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ላይ አስፍረዋል የጦር ጠቅላይ ኢታ ማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከጣሊያን ጠቅላይ ኢታ ማዦር ሹም አድሚራ ጁፔ ቻፖ ጋር ተወያይተዋል በጣሊያኑ ጠቅላይ ኢታ ማዦር ሹም አድሚራ ጁፔ ቻፖ የተመራ ልዩ መልእክተኛ በመከላከያ ጠቅላይ መምሪያ ሲደርስ በጦር ኃይሎች ጠቅላይ ኢታ ማጆር ሹም ፊልድ ማርሻል ብርሃኑ ጁላ እና በጀነራል መኮንኖች አቀባበል ተደረገላቸው የጦር ኃይሉ ጠቅላይ ኢታ ማጆር ሹም ፊልድ ማርሻል ብርሃኑ ጁላ እና ከጣሊያኑ ጠቅላይ ኢታ ሹም አድሚራ ጁፔኖ ቻፖ ጋራ ሁለቱ በሀገራዊ ወታደራዊ ትብብር ዙሪያ አብረው ለመስራት የሚያስችላቸውን ውይይት ማድረጋቸውን የኢትዮጵያ ዜና አገልግሎት ዘግቧል በሌላ በኩል ሁለቱ ሀገራት ያላቸውን መልካም ግንኙነት ማጠናከር ማጠናከርና በጋራ ለመስራት የሚያስችላቸው ጉዳዮች ላይም ተወያይተዋል የስራና ክህሎት ሚኒስተር የስራ እድል መፍጠር ብቻ ሳይሆን ብቁና ክህሎት ያለው ዜጋ ወደ ገበያ እንዲመጣ በማድረግ በኩል መስራት እንደሚገባ የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳሰበ ቋሚ ኮሚቴው የሚኒስቴሩን የስድስት ወር አፈጻጸም በሀገር ውስጥና በውጭ ሀገራት ስምሪት ላይ ያሉ ችግሮችን በማተኮር ገምግመዋል በሀገር አቀፍ ደረጃ የስራ አጥ ቁጥሩ ከጊዜ ወደ ጊዜ እየጨመረ መምጣቱ ይገለጻል ይህም በየአመቱ ትምህርታቸውን አጠናቀው የሚወጡ ከፍተኛ ቁጥር ያላቸውን ዜጎች ስራ የማግኘት እድላቸውን በእጅጉ እንዲመናመን አድርጎታል በተለያዩ ጊዜያት በሚሊዮን ለሚቆጠሩ ዜጎች የስራ እድል እንደፈጠረ የሚገልጸው የስራና ከህሎት ሚኒስቴር ደግሞ ባለፉ ስድስት ወራት ብቻ ከ አራት ሚሊዮን በላይ የስራ እድል መፍጠሩን ይገልጻል ሪፖርቱን ያደመጠው የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ግን የስራ ፈላጊ ቁጥሩ ና የስራ እድል ፈጠረው አይጣጣሙም ሲል ገምግሞታል ይህ አካባቢው ከፍተኛ ቁጥር ያለው ወጣት ምሩቃን የስራ እድል እንዲፈጠርላቸው የማድረግ ና በተለይም የስራ እድል የስራ ልምድ የሌላቸውን የመቅጠር የመቀጠር እድላቸው ዝቅተኛ በመሆኑ ጠቅላላ የተፈጠረው የስራ እድል ዝቅተኛ የሆነበት ምክንያት ምንድን ነው አነስተኛ ነው የሚባል አይደለም ሲጀመር እንደዚህ አይነት የቅድምጣኔም አቅደን አናቅም መቶ ሰማኒያ አንድ ሺ ማሳክተን አናቅም በአመት አይደለም በስድስት ወር ማለት ነው ድምዳሜው ትንሽ ቢታይ የሚል ሀሳብ ስላለኝ ነው አነስተኛ ነው የሚል ስለሆነ ዝቅተኛ አይደለም ትልቁ ደግሞ ልዩነቱ የዜጎች ደህንነት ተጠብቆ የባንክ ለባንክ ስርአት ዘርግተን ክፍያቸውን በተ እዚህ ተመልሰው መጥተው ወደ ኢንቨስትመንት መግባት ከፈለጉ ለዛ የሚሆን ምቹ ሁኔታ ፈጥረን ማን የት ነው ያለው ምን አይነት ስራ ነው የሚሰራው የሚለውን ለይተን የላክ ነው ነው ከቁጥሩ በላይ የሆነ ውጤት አለው ሌላኛውና ሚኒስቴሩ የተነሳበት ቅሬታ ደግሞ በውጭ ሀገር ስራ ስምሪት ዘርፉ እንደ ሀገር ትልቅ ማነቆ ሆኖ በሚነሳው ከኤጀንሲዎች ጉዳይ ጋር የተያያዘ ነው በተለይም ዜጎች ለእንግልት እንዲዳረጉ ኤጀንሲዎች የሚፈጽሙት በደል ተነስቷል በሀገር ውስጥም ሆነው በውጭ ሀገር የተደራጁ የሰራተኛ አገናኝ ኤጀንሲዎች በዜጎቻችን ላይ የተለያዩ በደሎች እንደሚያደርሱ ቅሬታዎች በስፋት እየቀረቡ ይገኛሉ ስልጣና የሚሰጡ ተቋማትም ሆነ ኤጀንሲዎችን በመቆጣጠር ህጋዊ አሰራር እንዲከተሉ ለማስቻል ና ተጠያቂነትንም ከማረጋገጥ አንጻር ምን እየተሰራ ነው ነው ኤጀንሲ ጋር እየተከተልን ያለ ነው አቅጣጫ የሀገር ውስጥ ኤጀንሲዎችን ወስደን ካየ ወደ ውጭ ሀገር የሚያሰማሩ ኢትዮጵያውያን ወደ ስድስት ሺህ ገደማ የሚሆኑቱ ባለቤቶቹና ሰራተኞቻቸውን ጨምሮ በ ባዮሜትሪክ ሬጅስትሬሽን ስርአት ውስጥ ያለፉ ናቸው ሙሉ የእጅ የአይን የፊት አሻራቸውን ጨምሮ የምዝገባ ስርአት ሂደት ውስጥ ያለፉ ናቸው ይሄ መሆኑ ለተጠያቂነትም ያግዛል ችግር እያጋጠመን ያለ በዚህ ስርአት ሳይስተናገዱ የሄዱ ልጆቻችን ጋር ያለ ችግር ነው እያጋጠመን ያለው በዚህ ስርአት ሳያልፉ የሄዱ የላኩ ኤጀንሲዎች እነማን እንደሆኑ ወደ ኋላ ተመልሶ እስኪታወቅ ጊዜ ድረስ ያለው ሂደት ረዥም ሂደት እና ብዙ ምልልስ አለ የቋሚ ኮሚቴው ሰብሳቢ ነገሬ ሌንጮ በበኩላቸው የስራ አጥ ችግርን ለመቅረፍ የስራ እድልን ከመፍጠር ባለፈ ከሎት ያለው ዜጋን ማፍራት ላይ ማተኩር እንደሚገባ አሳስበዋል ስራ ፈላጊዎች እኮ ብዙ ናቸው ግን መስራት የምችሉት መፍጠር ነው የኛ ስራ ፍላጎት ባለበት ሁሉ የተሻሉ ብቃት ያላቸው የሰለጠኑ ኢትዮጵያውያን የትኛውም አለም ላይ ሄዶ መስራት እንዲችሉ ማለት ነው ኤጀንሲዎችን በተመለከተ የተነሳው መብራሪያ ጥሩ ነው ኤጀንሲዎች ብዙ ናቸው ከስራ ፈላጊዎችም እኩል እየሆኑ ይመስለኛል ሳየው ማለት ነው ለምንድን ነው እነዚህ ኤጀንሲዎች ይህን ያህል የበዙት ኤጀንሲዎች የበዙበት ምክንያት መፈተሽ ያስፈልጋል ከኤጀንሲዎች ጋር የሚሰሩ ደላሎች አሉ መንግስት ዲሲፕሊን ይፈልጋል በስነ ምግባር መስራት ይፈልጋል ደላሎች ደግሞ ጥቅማቸውን እንጂ ያንን ስነ ምግባር መከተል አይፈልጉ። ስለዚህ እኛ በአንድ በኩል የምንገነባውን በሌላ በኩል የሚያፈርሱበት ሁኔታዎች አለ የሀገር ስም የሀገር ጉዳይ ግድ የማይላቸው የዛሬ ጥቅም ብቻ የሚፈልጉ የተወሰኑ ሰዎች ግን ምናልባት ከምስትር መስሪያ ቤቱ ያገኙትን የተወሰኑ ባለሙያዎችን በማታለል ብዙ ጥፋቶችን ሊያስከትሉ ይችላሉ ይሄ ትኩረት ተሰጥቶ መሰራት ያለበት እንደሆነ መጠቆም እንፈልጋለን ችግር ፈችና ቢያንስ አንድ ክህሎት ያለው ዜጋን ለማፍራት አጫጭር ስልጠናዎች ላይ በትኩረት መስራት እንደሚገባም ተመላክቷል ኢትዮጵያ የአማርኛ የአፍሪካ ኢትዮጵያ አማርኛ የአፍሪካ ህብረት የስራ ቋንቋ እንዲሆን ጠየቀች አማርኛ የአፍሪካ ህብረት የስራ ቋንቋ እንዲሆን ኢትዮጵያ በውጭ ጉዳይ ሚኒስተር አምባሳደር ታየ ቀስላሴ በኩል ጥሪ አቅርባለች የውጭ ጉዳይ ሚኒስተሩ አምባሳደሩ በአማረኛ የአፍሪካ ህብረት የስራ ቋንቋ እንዲሆን ጥያቄ ያቀረቡት በአዲስ አበባ እየተካሄደ ባለው 44ተኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ ላይ ነው የውጭ ጉዳይ ሚኒስተሩ አምባሳደር ታዬ እንቀስላሴ በዚህ ጊዜ እንደገለጹት ኢትዮጵያ ያቀረበችው ጥያቄ የአፍሪካ 263 አጀንዳ ጋር የሚጣል መሆኑን አንስተዋል ይህም ብቻ ሳይሆን የአፍሪካ ሀገር በቀል ቋንቋዎችን ለማጠናከር ከተያዘው የአፍሪካ ህብረት ግብ ጋር የሚሄድ መሆኑንም ጨምረው አብራርተዋል። አብራር ተዋል የቀድሞ የአፍሪካ አንድነት ድርጅር ቻርተር የተፈረመው አማርኛን ጨምሮ በአራት ቋንቋዎች መሆናቸውን ያነሱት አምባሳደሩ አማርኛን የአፍሪካ ህብረት የስራ ቋንቋ ማድረግ የአፍሪካን የቋንቋ ብዛህነትን ማብዛትና የጋራ ማንነትን ማጠናከር ነው ሲሉ ተናግረዋል ይህም የሀጉሪቱን ወደ ተሻለ ደረጃ ለማድረስ እገዛ እንደሚያደርግ ጠቁመዋል ይህንን የዘገበው የኢትዮጵያ ዜና አገልግሎት ነው ና የጋራ ማንነትን ማጠናከር ነው ሲሉ ተናግረዋል ይህም የሀጉሪቱን ወደ ተሻለ ደረጃ ለማድረስ እገዛ እንደሚያደርግ በመጨረሻም የምንመኛትን አፍሪካ እውን ለማድረግ ለአህጉራዊ ሪፎርም ተፈጻሚነት ቁርጠኝነት ሊኖር ይገባል ሲሉ የአፍሪካ ህብረት ኮሚሽን ሙሳፋኪ ማህመድ ተናገሩ አማርኛ የአፍሪካ ህብረት የስራ ቋንቋ እንዲሆን ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ ቀጽላሴ ጥያቄያቸውን አቅርበዋል የአርባአራተኛው የአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት መደበኛ ስብሰባ የአፍሪካ ጉር ነጻ የንግድ ቀጠናት ግበረን ለማፍጠን የተሰሩ ስራዎችን የሚገመገሙበት ህብረቱ ከሀገራት ጋር በባለብዙ ወገን ተቋማት ያለውን አጋርነትም ውይይት የሚደረግበት ነበር ስብሰባው በዛሬ ሁለት በተካሄደበት የአፍሪካ ህብረት ኮሚሽነር ሙሳ ፋቂ ማህመት የውጭ ጉዳይ ሚኒስትሮች ዲፕሎማቶችን ጨምሮ የህብረቱ ተቋማት አመራሮችም ተገኝተዋል የአፍሪካ አጀንዳ 263 የተቀመጡ አካታች ዘላቂ ልማትን ለማረጋገጥ የአፍሪካ ህብረት ኮሚሽነር ሙሳ ፋቂ መስራት ይገባልን ብለዋል በአፍሪካ እንዲሁም በአለም ላይ እየተከሰቱ ያሉ ግጭቶችና የዲሞክራሲ አካሄዶችን መግታት እንደሚያስፈልግም ኮሚሽነሩ ጠቁመዋል ማግስት የሚከሰቱ ግጭቶች የሰብዊ መብት ጥሰቶች እንዲሁም የአየር ንብረት ለውጥ ያሳስበናል ይህም የምንኮራባት አፍሪካን እንዳንፈጥር ያደርጋል የመጀመሪያው 10 ዓመት አጀንዳ 2063 አብቅቷል በተሰራ የዳሰሳ ጥናትም ጨለማና ብርሃን ተስተውሏል ስለዚህ በዚህ ስብሰባ በቁርጠኝነት መነጋገር ይጠይቃል የሥራ አስፈጻሚ ምክር ቤቱ ስብሰባ ላይ ንግግር ያደርጉት የውጭ ጉዳይ ሚኒስትር አምባሳደር ታየ አስቀስላሴም ለሁሉም ተደራሽ የሆነና የማይበገር የትምህርት ስርዓትን በመዘርጋት ሰፊ ተደራሽነት መፍጠር ይገባል ብለዋል በዚህ ረገድ ኢትዮጵያ የትምህርት ጥራትን ለማረጋገጥ እየሰራች መሆኑንም ጠቁመዋል የአፍሪካን የአፍሪካ ህብረት የ 263 አጀንዳ መሰረት የሀገር በቀል ቋንቋዎችን ማብቃት እንደመሆኑ የአማርኛ ቋንቋን የአፍሪካ ህብረት የስራ መደበኛ ቋንቋ እንዲሆን ጠይቃለሁ የአፍሪካ አንድነት ቻርተር በአራት ቋንቋዎች አማርኛን ጨምሮ ተፈርሟል አማርኛን የህብረቱ አንድ ቋንቋ አድርጎ መጠቀም የአፍሪካ ቋንቋ ብዝሃነትን ያረጋግጣል ኢትዮጵያ የብሪክስ አባል ሀገር መሆኗን ተከትሎም እህት የአፍሪካ ሀገራት ጋር በጋራ በመስራት ውጤት እንዲገኝ ትተጋለችም ብለዋል ነፃ የንግድ ቀጠናን እሁን በማድረግ በአህጉሪቱ መካከል ያለውን የንግድ ልውውጥ እሁን እንዲሆን ጥረት እንደምታደርግም ጠቁመዋል ለአህጉራችን ልማት የአፍሪካ ህብረት በጂቲንቲ ትምህርት ያለው ቅርበት ጠቃሚ ነው ይህም ለዓለም አቀፍ ኢኮኖሚና ውሳኔ ሰጭነት ይረዳናል የአፍሪካ ድምፅ እንዲሰማ ጠቃሚ ነው ኢትዮጵያ የብሪክስ አባል እንደመሆኗ ከሌሎች እህት የአፍሪካ ሀገራት ጋር በመሆን የአህጉራችንን ጥቅም ያጠናክራል አፍሪካ ያሏትን የኢኮኖሚ ብልጽግና ለማረጋገጥ አጀንዳ 263 ን ለማረጋገጥም የፖለቲካ ቁርጠኝነት ይፈልጋል የአፍሪካ ቋንቋዎችን ለማበልጸግ በተያዘው የህብረቱ ግብ መሰረት አማርኛን የአፍሪካ ህብረት የስራ ቋንቋ እንዲሆንም አምባሳደር ታያስቀስላሴ ጠይቋል የአፍሪካ ህብረት የ2063 አጀንዳ መሰረት የሀገር በቀል ቋንቋዎችን ማብቃት እንደመሆኑ የአማርኛ ቋንቋን የአፍሪካ ህብረት የስራ መደበኛ ቋንቋ እንዲሆን የአፍሪካ አንድነት ቻርተር በአራት ቋንቋዎች አማርኛን ጨምሮ ተፈርሟል አማርኛን የህብረቱ አንድ ቋንቋ አድርጎ መጠቀም የአፍሪካ ቋንቋ ብዝሃነትን ያረጋግጣል ስብሰባው በነገ ውለትም የሚቀጥል ይሆናል ዜናው አበቃ ከቀሪ ፕሮግራማችን ጋር መልካም ቆይታ